ዛሬው ማስታወሻችን ከ77 ዓመታት በፊት በኦሜድ ላይ የተደረገውን እናስታውሳለን። ኢትዮጵያ በጣሊያን ተወራ ለ5 ዓመታት የተደፈረውን ነጻነቷን ለማስከበር በተደረገው ትግል ኦሜድላ ከወራሪዎች ነጻ ሆና ባንዲራዋ እየተውለበለበበት ቀን ነው። የኢትዮጵያ አርበኞች በየጋራውና በየሸለቆው በነጻ መሬታቸው ባንዲራቸውን ያላጠፉ ቢሆንም በልዩ ስነ ስርዓትነት በመረዋ በንጉሰ ነገስቱ በኦሜድላ የተወለበለበው ሰንደቅ ዓላማ ልዩ ታሪካዊ ስፍራ ተሰጥቷል። እሸት ያሰፋ እንዲህ አስተውሰናል። የቀዳማዊ ኃይለ ሥላሴ መንግስት በዘውዴ ረታ ዘመቻውን ለመጀመር በታቀደው ፕሮግራም መሰረት ጥር 12 ቀን 1933 ዓ ም የቃና ዘገሊላ በዓለት ቀዳማዊ ኃይለ ሥላሴ ከዋና ዋና ተከታዮቻቸው ጋር በልዩ አይሮፕላን ሮዛይሪ ከተባለው የሱዳን ግዛት ተነስተው በሱዳን ወሰን ላይ በሚገኘው ኦሜድላ በተባለው የኢትዮጵያ መሬት በማረፍ አረንጓዴ፣ ቢጫ፣ ቀይ የሆነውን ባንዲራችንን ተክለው የመጀመሪያውን የነጻነት የድል በር ከፈቱ። በዚያች ታሪካዊ በሆነች ቀንና ሰዓት ቀዳማዊ ኃይለ ሥላሴ ባደረጉት ንግግር ልባዊ ስሜታቸውን የገለጹት ከመማረክ መሞት፣ ለጠላት ከመገዛት መሰደድ ይበጃል፣ በሃይማኖቱና በእምነቱ የጸና በእግዚአብሔር እርዳታ ተስፋው ሲፈጸምለት የማየት ዕድል ይገጥመዋል፣ ይኸው እኔም በውቅያኖስና በባህር በምድረ በዳም ተሻግሬ መጣሁልሽ አገሬ ብዬ የአገሬን መሬት ለመርገጥ በቅቻለሁ በሚል ቃል ነበረ። ንጉሠ ነገሥቱ በዚህ ኦሜድላ በተባለው ቦታ ላይ ሰንደቅ ዓላማችንን አውለብልበው የኢትዮጵያ ሕዝብ መዝሙር ከተዘመረ በኋላ በእንግሊዞች በኩል ለጃንሆይ አማካሪ እንዲሆን የተመደበው ቻፕማን አንድሪውስ ከጠቅላይ ሚኒስትር ቸርችልና ከጀኔራል ዊልያም ፕላት የተላከላቸውን መልእክት አቀረበላቸው። ቸርችል በገለጸው አስተያየት ቀዳማዊ ኃይለ ሥላሴ ለብዙ ወራት ያሳዩት ትዕግሥትና ቆራጥነት በመጨረሻው ፍሬውን ሰጥቶ ዘመቻውን ለማዘጋጀትና ዓላማውን ለመጀመር ስላስቻለ የጋለ ደስታዬን መልካም ምኞቴን መግለጥ እወዳለሁ ካለ በኋላ ንጉሠ ነገሥቱ ወደፊት አገራቸው ከታላቋ ብሪታንያ መንግሥት ጋር ስለሚኖራት ግንኙነት ጉዳይ አንድ አይነት የቃል ኪዳን ስምምነት እንዲደረግ የጠየቁት ጠላት ድል ሆኖ እሳቸው ከመናገሻ ከተማቸው ከገቡ በኋላ የሚፈጸም ስለሆነ አሁን ጊዜውም ሁኔታውም የሚያመች አይደለም ብሏል። ዚላይ መገንዘብ እንደሚቻለው ጃንሆይ ሱዳን ከደረሱበት ጊዜ አንስቶ የዘመቻው ዝግጅት እንዲፋጠንላቸው ለቸርችል በላኳቸው በብዙዎቹ ቴሌግራሞቻቸው ውስጥ ኢትዮጵያ ከታላቋ ብሪታንያ መንግሥት ጋር ወደፊት ስለሚኖራት ግንኙነት ካሁኑ የቃል ኪዳን ስምምነት እንዲደረግ ደጋግመው ሲያሳስቡ ቆይተዋል። ቸርችልና ኤደን ግን ይህን ጉዳይ ለማከናወን አሁን ጊዜው አይደለም የሚለውን አስተያየታቸውን መለወጥ አልፈለጉም። ጃንሆይ ከእንግሊዞች ጋር በተቻለ ፍጥነት የቃል ኪዳን ውል መፈራረም ያስፈልጋል ብለው እስከዚህ ድረስ ያሳሰባቸው ምክንያቱ ምን እንደሆነ ገልጠው አይናገሩትም። ጠላት ድል ሆኖ ኢትዮጵያን ለቆ ከወጣ በኋላ እነዚህን ቅን መንፈስ የሌላቸው የታላቋ ብሪታንያ የጦር መሪዎች እነ ጀኔራል ፕላት አገራችንን በመያዝ የኮሎኒ አስተዳደር ዘርግተው እንዳያስቸግሯቸው በመስጋት መሆኑ ለማንም እየተሰወረ አይደለም። ቀደም ሲል እንደተናገርነው ኦሜድላ በተባለው በሱዳን ወሰን በሚገኘው የጎጃም ግዛት ላይ የመጀመሪያውን ድል አብሳሪ የሆነውን የኢትዮጵያ ሰንደቅ ዓላማ ንጉሠ ነገሥቱ ከሰቀሉ በኋላ የሚቀጥለው ፕሮግራም ለዘመቻው መምሪያ እንዲሆን ወደ ተመረጠው በላያ ወደ ተባለው አውራጃ መጓዝ ነበር። ከኦሜድላ እስከ በላያ ድረስ ያለው ርቀት 132 ኪሎ ሜትር የሚገመት ሲሆን ጃንሆይ ከናጀባቸው በቦታው ለመድረስ ከሁለት ሳምንት የበለጠ ጊዜ ወስዶባቸዋል። የቀዳማዊ ኃይለ ሥላሴ መንግሥት በዘውዴ ረታ